ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስቅኝት የዜና ሰዓታችን ነው። ወደ ዝርዝሩ ከማለፌ በፊት ርዕሶቹ ላስቀድም። የካናዳ ኢሚግሬሽን መስሪያ ቤት ስራ ገበታ ላይ ለሌሉ ኦፊሰሮች ማመልከቻ መደልደል ማቆሙን ገለጸ። ሺንዲዲ ኮምፐስ በኒውዮርክ ተደራራቢ ክስ ተመስርቶበት ለእስር ተዳርጓል። በጎንደርና በአካባቢው ግጭቶች ሲካሄዱ መሰንበታቸውን ነዋሪዎች ተናገሩ። አንጋፋው ምሁር እና ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። በደብረ ጽዮን የሚመራው ማዕከላዊ ኮሚቴ እና አቶ ጌታቸውን አገደ። ጊዜያዊ አስተዳደሩ እንዲስተካከል ጠየቀ። በጦርነት እየተመታች ባለችው ሱዳን ረሃብ መከሰቱን የዓለም ጤና ድርጅት አስታወቀ። እየተስፋፋ ባለው አዲሱ የኮቪድ ዝርያ በርካቶች እየተያዙ መሆናቸውን ሳይንቲስቶች ገለጹ። አብራችሁን እንድትሆኑ ባክብሮት እየጋበዝኳችሁ አዲስቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሐሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሐሳብና እንሸራሽራለን። እናንተ የዩቲዩብ ቻናላችንን ሰብስክራይብ፣ የፌስቡክ ገጻችንን ላይክ፣ ዝግጅቶቻችንን ደግሞ ሼር አድርጉና የአዲስቅኝት ሚዲያ ቤተሰብ ሁኑ። መልካም ቀን ይሁንላችሁ። የካናዳ ኢሚግሬሽን መስሪያ ቤት ስራ ገበታ ላይ ለሌሉ ኦፊሰሮች ማመልከቻ መደልደል ማቆሙን ገለጸ። ዜናው በሲቢሲ በመጀመሪያ ሪፖርት ሲደረግ ውሸት ነው ሲል አስተባብሎ የነበረው IRCC ወይም የካናዳ ስደተኞችና ዜግነት ጉዳዮች መስሪያ ቤት አሁን በስራ ገበታቸው ላይ ለሌሉ ሰራተኞች ወይም ኦፊሰሮች ማመልከቻ መደልደሉን ማቆሙን አስታውቋል። በፌብራሪ 2022 በተደረገ ጥናት 59456 ተከፍተው በእንጥልጥል ያሉና ዳግም የተከፈቱ ለ779 ያህል በልዩ ልዩ ምክንያት ስራ ገበታቸው ላይ ለሌሉና ኢሜይላቸውን ከፍተው ለማያውቁ ሰራተኞች መመደቡን ሲቢሲ በምርመራ አረጋግጦ ነበር። ሺንዲዲ ኮምበስ በኒውዮርክ ተደራራቢ ክስ ተመስርቶበት ለእስር ተዳርጓል። ትላንት ሰኞ ለእስር የተዳረገው ፒዲዲ ወይም ሺንዲዲ ኮምበስ በኒውዮርክ ተደራራቢ ክስ እንደተመሰረተበት አቃቢያን ህጎቹ ገልጸዋል። የክሱ ዝርዝር በአቃቢያን ህጎች ባይገለጽም ከቅርብ ጊዜ ወዲህ በተለያዩ ሴቶች በወሲብ ጥቃት ተደጋጋሚ አቤቱታ ሲቀርብበት እንደነበረ ይታወሳል። የፒዲዲ ጠበቃ ማርክ አግኔፊሎ ተገቢ ባልሆነ ክስ በደንበኛዬ ላይ እስር መፈጸሙና አቃቤ ህግ ያልተገባ እርምጃ መውሰዱ አበሳጭቶኛል ብለዋል። ለማንኛውም የቀድሞ የጄኒፈር ሎፔስ ባልና ቢሊየነሩ ሙዚቀኛ ፒዲዲ ሺን ኮምፕሰር ላይ ሙሉ መግለጫ በአቃቤ ህግ ይሰጣል ተብሎም ይጠበቃል። በታሪካዊቷ በጎንደር ከተማና በዙሪያው በሚገኙ ሌሎች አካባቢዎች ሰሞኑን በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከፍተኛ ውጊያ መደረጉን ነዋሪዎች ለቢቢሲ ተናገሩ። የሰሜን ጎንደር ዞን መቀመጫ በሆነችው በደባርቅ እንዲሁም በዳባትና በአምባ ጊዮርጊስ ከተሞች ውጊያው ሲደረግ የሰነበተ ሲሆን ዛሬ ደግሞ በማዕከላዊ ጎንደር ዋና ከተማ በሆነችው ጎንደር የተለያዩ አካባቢዎች የተኩስ ልውውጥ መኖሩን ነዋሪዎች አረጋግጠዋል። መስከረም 6 2017 ዓ.ም ደባርቅ ከተማ ከፍተኛ የተኩስ ልውውጥ ሲካሄድ እንደነበር የተናገሩት ስማቸው እንዳይጠቀስ የጠየቁ አንድ የከተማዋ ነዋሪ በነበረው ውጊያ ብዙ ሰላማዊ ሰዎች ተጎድተዋል ብለዋል። በደባርቅ ሆስፒታል የሕክምና ባለሙያ የሆኑ ሌላኛው ነዋሪ ደግሞ ከተማዋ ሙሉ ቀን በተኩስ ስትናጥ መዋሏን ተናግረዋል። በነበረው ከፍተኛ ውጊያ ምክንያት ሰኞ ዕለት መስከረም 6 2017 ዓ.ም ብቻ ከ20 በላይ ሰዎች ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውን ለቢቢሲ ገልጸዋል። ዛሬ ማክሰኞ መስከረም 7 በተመሳሳይ ቁስለኞች ወደ ሆስፒታል እየሄዱ መሆናቸውን ተናግረው ሆስፒታል ውስጥ ሕክምና ሲከታተሉ ከነበሩ ሰዎች መካከል ሁለቱ ወዲያውኑ ሕይወታቸው አልፏልም ብለዋል። ነገር ግን በነበረው ግጭት ከባድ ጉዳት የደረሰባቸው ሰዎች ወደ ሆስፒታል ሳይሄዱ ሕይወታቸው ያለፈ በርካቶች መሆናቸውን የሕክምና ባለሙያው አመልክተዋል። ሰኞ ዕለት በነበረው የተኩስ ልውውጥ የሞቱ ሰዎችም ዛሬ ማክሰኞ በተለያዩ አብያተ ክርስቲያናት መቀበራቸውን ነዋሪዎች ለቢቢሲ የገለጹ ሲሆን ስማቸው እንዲጠቀስ ያልፈቀዱ ነዋሪ ደግሞ እርሳቸው በተገኙበት በደባርቅ ቅዱስ ሚካኤል ቤተክርስቲያን ብቻ ዛሬ 15 ያህል ሰዎች ተቀብረዋል ብለዋል።
ዛሬ ማክሰኞ ረፋድ ላይ በደባርቅ ከተማ የተኩስ ድምጽ ይሰማ እንደነበር ነዋሪዎች ተናግረዋል። ከኩለ ቀን በኋላ የተኩስ ድምጹ የቀነሰ ቢሆንም ወደ ገጠር የወረደው አካባቢዎች የሚካሄደው የተኩስ ልውውጥና የከባድ መሳሪያ ተኩስ ግን እንደቀጠለ ነው ብለዋል። በአካባቢው የሚገኙ አብዛኞቹ የንግድና ሌሎች እንቅስቃሴዎች በግጭቱ ምክንያት ዝግ ሲሆኑ የሰዎች እንቅስቃሴም አልፎ አልፎ ብቻ እንደሚስተዋል ነዋሪዎች ለቢቢሲ ገልጸዋል ሲል ቢቢሲ አስነብቧል። በደብረ ጽዮን ገብረ ሚካኤል የሚመራው አዲሱ የህወሓት ማዕከላዊ ኮሚቴ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮችን ከፓርቲ ፖለቲካዊ ስራዎች ማገዱን አስታወቀ። ይህንንም ተከትሎ የታገዱት አመራሮች በህወሓት ውክልና በትግራይ ጊዜያዊ አስተዳደር ውስጥ ያላቸው ኃላፊነት ላይ ማስተካከያ እንዲደረግ እንደሚፈልግ ገልጿል። ህወሓት በኢትዮጵያ ብሔራዊ ምርጫና በከፍተኛ አመራሮች ተቀባይነት ሳያገኝ ባለፈው አመት ነሐሴ ወር መጀመሪያ ላይ ባደረገው 14ኛ ጠቅላላ ጉባኤ ላይ ያልተሳተፉ ከፍተኛ አመራሮችን በፓርቲው ውስጥ ካላቸው ኃላፊነት ማንሳቱን አሳውቆ ነበር። አሁን ደግሞ ከአንድ ወር በኋላ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ የፓርቲው ከፍተኛ አመራሮች ከህወሓት ጋር የተያያዘ ማንኛውም ፖለቲካዊ እንቅስቃሴ እንዳያደርጉ ማገዱን ሰኞ አመሻሽ ላይ ባወጣው መግለጫ አመልክቷል። ህወሓት ደም አፋሳሹ ጦርነት ካበቃና የትግራይ ጊዜያዊ አስተዳደር ከተመሰረተ በኋላ በአመራር ውስጥ ልዩነት ተፈጥሮ በተለያዩ ጊዜያት ተደጋጋሚ ረጃጅም ስብሰባዎችን ቢያደርግም ለገጠመው ችግር መፍትሄ ሳያገኝ አመራሮቹ በተለያየ አቋም ላይ ሆነው እየተወዛገቡ ይገኛሉ። በጦርነት እየታመሰች ባለችው ሱዳን በሁሉም አካባቢ ሊባል በሚችል ሁኔታ ረሃብ መከሰቱን የዓለም ጤና ድርጅት ዋና ዳይሬክተር ለቢቢሲ ቱዴይ ፕሮግራም ተናገሩ። ዋና ዳይሬክተሩ ቴዎድሮስ አድሃኖም ይህንን ያሉት ሱዳንን ጎብኝተው ከተመለሱ በኋላ ነው። በሱዳን ያለው ሁኔታ አሳሳቢ ነው። በገፍ የሚፈናቀለው ሰው ብዛት አሁን በዓለም ከፍተኛ ሆኗል። ረሃቡም እንደዚያው ነው ብለዋል። ዶክተር ቴዎድሮስ በሀገሪቱ የተከሰተውን ጦርነት ተከትሎ 12 ሚሊዮን ሰዎች መፈናቀላቸውን እና ለሱዳን የተሰጠው ዓለም አቀፍ ትኩረት በጣም አነስተኛ መሆኑን ገልጸው ለዚህም ምክንያቱ የዘር መድሎ ነው ብለዋል። በአውሮፓውያኑ ሚያዝያ 2023 በሱዳን ጦርና በፈጥኖ ደራሽ ኃይሉ RASF መካከል የእርስ በርስ ጦርነት ከተቀሰቀሰ ወዲህ በሺዎች የሚቆጠሩ ሰዎች ተገድለዋል። ውድመት፣ መፈናቀል፣ እዚህም እዚያም በሽታ፣ አሁን ደግሞ ረሃብ፣ እስኪ አስቡት ብለዋል ዶክተር ቴዎድሮስ ለቢቢሲ ሲናገሩ። በቅርቡ በሀገር ውስጥ የተፈናቀሉ ሰዎች የተጠለሉበት ካምፕ እና በሱዳን የሚገኝ ሆስፒታልን እንደጎበኙ የገለጹት ዋና ዳይሬክተሩ እዚያም በረሃብ ቆዳቸው አጥንታቸው ላይ የተጣበቀ በርካታ ህጻናትን መመልከታቸውን ተናግረዋል። የሱዳንን ህዝብ ግማሽ የሚያክለው ወደ 25 ሚሊዮን የሚጠጉ ሰዎች ድጋፍ እንደሚፈልጉም ዋና ዳይሬክተሩ ጨምረው ገልጸዋል። በቅርቡ በዋነኝነት ሊስፋፋ በሚችል አዲስ የኮቪድ ዝርያ የሚያዙ ሰዎች ቁጥር እየጨመረ መሆኑን ሳይንቲስቶች ገለጹ። በሰኔ ወር ጀርመን ውስጥ የተገኘው ኤክስኢሲ የተባለው ዝርያ በዩናይትድ ኪንግደም፣ ዩናይትድ ስቴትስ፣ ዴንማርክ እና በሌሎች በርካታ ሀገራት ውስጥ መከሰቱ ተገልጿል። ምንም እንኳን ክትባቶች ከባድ ጉዳት እንዳይደርስ ለመከላከል የሚረዱ ቢሆኑም አንዳንድ አዳዲስ ዝርያዎች በመጪው ክረምት ወራት ዝርያው እንዲሰራጭ ሊያደርጉ እንደሚችሉ ባለሙያዎች ይናገራሉ። በኮቪድ በጠና የመታመም እድል ላላቸው ሰዎች ዩናይትድ ኪንግደም ብሔራዊ የጤና አገልግሎት NHS ከዚህ ቀደም ለተከተቡ በነፃ የማጠናከሪያ ክትባት ይሰጣል ተብሏል። ክትባቶቹ የኦሚክሮን ዝርያዎች ለመከላከል እንዲያስችሉ ሆኖ ቢሻሻሉም ለአዲስ ዝርያ ኤክስኢሲ በሚል የተደረገ ማሻሻያ አለመኖሩ ታውቋል። በለንደን ዩኒቨርሲቲ ኮሌጅ የጄኔቲክስ ኢንስቲትዩት ዳይሬክተር የሆኑት ፕሮፌሰር ፍራንሷ ባሎ ለቢቢሲ እንደተናገሩት ምንም እንኳን ኤክስኢሲ ከሌሎች የቅርብ ጊዜ የኮቪድ ዝርያዎች በመጠኑ ከፍ ያለ የመተላለፍ አቅም ቢኖረውም እየተሰጡ ያሉት ክትባቶች አሁንም ጥሩ መከላከያ ይሆናሉ። ኤክስኢሲ በቀዝቃዛ ወራት በዋነኝነት የሚሰራጨው የኮቪድ ዝርያ ሊሆን እንደሚችል ተናግረዋል። ወደ ትምህርት ሚኒስቴርም ባላፍነት ሲሄድ የዩኒቨርሲቲ መብትህና ጥቅማ ጥቅሞች ሁሉ እንደተጠበቁ ተብዬ ነው የገባሁት። በወቅቱ የነበሩት ጠቅላይ ሚኒስትር ደብዳቤ ጽፈው በዚህ አይነት ውለታ ነው የገባሁትና ስለዚህ እኔ የዩኒቨርሲቲ ደሞዝ ነው የወስድ ነበረው።
ምክንያቱም ምንጩ ያው የመንግስት ባጀት አይደለም። ስለዚህ ከሁለት ወገን ለምን ወስዳለው? እንዴት ይወራል? የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር አንጋፋው ምሁርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። የፕሮፌሰሩን ማለፍ ያስታወቁት ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር በየነ ረዘም ላለ ጊዜ በህክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ ብለዋል። ፕሮፌሰር በየነ ከታህሳስ 2014 ዓ.ም ተመረጠ ጀምሮ በመንግስታዊው የፖሊሲ ጥናት ኢንስቲትዩት አምስተኛ ዳይሬክተር ጀነራል ሆነው ሲያገለግሉ ነበር። ፕሮፌሰሩ ይህን ሹመት ያገኙት ከጠቅላይ ሚኒስትር አብይ አህመድ ነው። ጠቅላይ ሚኒስትሩ ዛሬ ረፋድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ ሲሉም ገልጸዋቸዋል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 2 1942 ዓ.ም ምረት በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን ነው። ከ1983 ዓ.ም ምረት ጀምሮ በተቃዋሚ ፓርቲ ፖለቲከኝነት ስማቸው በጉልህ ከሚነሳ ፖለቲከኞች መካከል ናቸው። በሽግግር ወቅት የደቡብ ፓርቲዎችን ከሌሎች ሰዎች ጋር በመሆን አስተባብረው የደቡብ ኢትዮጵያ ህዝቦች ዲሞክራሲ ህብረት የተባለ የፖለቲካ ድርጅት በመመስረት 17 መቀመጫ ይዘው ነበር። ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በማለፋቸው ለቤተሰባቸውና ለወዳጅ ዘመዶቻቸው መጽናናትን እንመኛለን። ከአዲስቅኝት የሚዲያ አገልግሎት የተከበራችሁ አድማጭ ተመልካቾቻችን ለዕለቱ ያልነው የስካሁኑ ነበረ። ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ላይክ ማድረግን አትርሱ። ለአዲስቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰነቅ ናችሁ።